አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። እሱም አረበኛ ለምትችሉ ብቻ ነው ማለት ነው። ያኔ ምግብ ስራ ለምትሰሩ ማለት ነው። በጣም በጣም ይጠቅማል። እኔ በጣም ጠቅሞኛል ማለት ነው። ብዙ አፕሊኬሽን ናቸው፣ እነሱን አሳያችኋለሁ ማለት ነው። ምክንያቱም ምግብ ስራ ሄዳችሁ የምትቸገሩ ከሆነ አረበኛን ብቻ በማንበብ ምግብን መስራት ትችላላችሁ ማለት ነው። ፕሌስቶር ላይ ነው የምታገኙት። ፕሌስቶር ላይ ትሄዱና ታወርዱታላችሁ ማለት ነው። በአረበኛ አረበኛ ጽፋችሁ አሁን ለምሳሌ ዜጋ አክላት ሰሪያ ይላል ማለት ነው። ከዛ እንደዚህ አለ። ምሳሌ አሁን እዚህ ጋር መስራት ከፈለጋችሁ እንደነዚህ አይነቶቹን ምሳሌ እዚህ ክለት ድጃጅ በልፍሩን ይላል። እዚህ ጋር እንደዚህ ታደርጉና እዚህ ጋር ወስፈዋለ ማለት ነው ምን እንደምታደርጉ። አሁን እዚህ ጋር አረበኛ ለምታነቡ ነው በነገራችን ላይ ማለት ነው። በአማርኛ ሌላ ጊዜ ይዤላችሁ እመጣለሁ። አሁን እዚህ ጋር አለ እንደምታዩት ማለት ነው። የዚህን መስራት ከፈለጋችሁ አሁን እዚህ ጋር አንደኛ ቦሰል መፍሩም መለያቃት ሰፍረት ሰውም ይላል። መፍሩም ያኔ ነጭ ሽንኩርት ምናምን እንደዚህ አንድ አለ አይደለ? ምልክት ማደርግበት ይሄ እንዳለ ሁሉም ወስፋው ነው ማለት ነው። ከዛ በኋላ እንደዚህ አድርጋችሁ ትጠራላችሁ ማለት ነው። ቀውሚ ተስጂለን ፍሩነ አለ ሚየው ፈማኒን ደረጃ ያኔ እንደዚህ አለ ማለት ነው። እንደዚህ መርጣችሁ መስራት ትችላላችሁ ማለት ነው። ያለ ምንም ሳትቸገሩ ምግብ ስራ ሄዳችሁ ይህን እያያችሁ እንግዲህ ሰርታችሁ ለመዳሞቻችሁ ማቅረብ ነው ማለት ነው። ምርጥ ነው በነገራችን ላይ። እኔ በጣም ጠቅሞኛል። ይህን ስሪ ስባል የሮጥኩ መጥቼ እዚህ ጋር ነው ምገባው ማለት ነው። በነገራችን ላይ ዛሬ ያኔ ሁሉም በስልክ ስለሆነ ምንም የሚቸገር ነገር የለም ማለት ነው። በነገራችን ላይ ይሄ ብቻ አይደለም፣ ሌላም አለ። አሁን እዚህ ራሱ በጣም ምርጥ ነው። በነገራችን ላይ ለሀገራችን የሚጠቅመናል፣ እኛ እዚህ ብንሞክረው ይጠቅመናል ማለት ነው። በነገራችን ላይ በእንግሊዘኛ ማድረግ ይቻላል መሰለኝ። እስኪ ከተቻለ አሳያችኋለሁ ማለት ነው። ያው እንግዲህ ይህን ይመስላል። እዚህ ደግሞ እንትን ሱሶች አሉ። ምሳሌ ድንች ምናምን ስትሰሩ ማድረግ ከፈለጋችሁ እንደዚህ አይነት ብቻ ዝሮ ሸፍ ትሆናላችሁ ማለት ነው እያነበባችሁ። እና ይሄን ይመስላል። ሌላ ደግሞ ላሳያችሁ ማለት ነው። ሌላ ደግሞ ይኸው እዚህ ጋ አለ አክላት ከፊፍ አሁን ይሄ ደግሞ በጣም የሚያማምራለው ማለት ነው። እንደዚህ ሰርታችሁ ማቅረብ ነው ማለት ነው። ምግብ ስራ አልችልም እያላችሁ አለመሄድ ምንም ምክንያት አይሆንም ማለት ነው። እና ይሄን እንደዚህ እያደረጋችሁ መጠቀም ነው ማለት ነው። ነገራችን ላይ አፕሊኬሽኑ አላሳየኋችሁም መሰለኝ። አፕሊኬሽኑ አሁን ይሄ ማለት ነው። ይሄ የማሳምርበት የለም። ይሄ አንዱ ነው። ሌላው ደግሞ ይሄ በአረበኛ እንድትጽፉ ነው በነገራችን ላይ የማሳያችሁ። ሰውሩትና ከዛ እናንተ በአረበኛ ይሄንን ጽፋችሁ ታገኙታላችሁ ማለት ነው። እንደዚህ አይነት አለ ይሄ ራሱ እና ቆንጆ ነው ማለት ነው። ውድ እህቶቼ እያያችሁ መስራት ነው ማለት ነው። በእንግሊዘኛውም አሉ ያኔ እዛ ውስጥ ገብታችሁ ፕሌስቶር ላይ በእንግሊዘኛ ብትጽፉት ይመጣላችኋል ማለት ነው። እኔ ግን ያው ከእንግሊዘኛ አረበኛ ስለሚቀለኝ ነው ማለት ነው። ሀለውያትም ይኸው እዚህ ጋ አለ። ይሄ ራሱ ሀለውያት አሞ ቆላይቅታ እዚህ ጋ ሀለውያት መጥበኽ ይላል። መጥበኽ መናል አለሚ ይላል እዚህ ጋ ማለት ነው። ኬክ ምናምን ብቻ ብዙ ነገር መስራት ትችላላችሁ። እኔ ነገሩ እዚህ ጋር ብዙ ነገር ሰርቻለሁ። ለምሳሌ ከጋህዋ ጋር ምናምን የሚፈልጉት አንዳንድ ጊዜ ከዚህ እያየሁ እሰራላታለሁ ለመዳሜ ማለት ነው። እና እናንተም ከዚህ እያያችሁ መስራት ነው ማለት ነው። ይኸው እዚህ ጋር ኩቤን ደቂቅ ሸርበት
ثافل طريقة عملية في نهاية من وضع إلى الملاقتين من السكر وملاقية وحدة من الخميرة جف خميرة جف ملاقية وحدة نشا ربع كوب من الزبادي رشة ملح. يعني ما نبب كتشالاتشو إن أنت ينبباتشو خلاص مسراتنا ومالتنا منم يميشقر نقري اللو منا مقب يكبدنا مقب سرع نهيد بزقزين لالن مالتنا ناقن مقب سرع مسرات يعني أكله هون قزيو ناقل الوطان مالتنا بناقراتش اللي إنه ندزي يدرقاتشو عربينيا كان بباتشو سرو بانجليزينيا مدمو متاقو بانجليزينيا ورداتشو ياو ما مسرات تجلالاتشو مالتنا. በነገራችን ላይ እኔ በጣም ብዙ ነው ያለኝ ማለት መፈልገውን ከዚህ ውስጥ ሁሉ ፈልጌ እሰራለሁኝ ማለት ነው። እና ይሄን ይመስላል ልጆች፣ ከወደዳችሁት ላይክ ሼር ሰብስክራይብ አድርጉ። ሌላ ነገር ይጀላችሁ መጣ ካለ ደግሞ ኢንሻአላህ በአላህ ፈቃድ ይጀመጣለው ማለት ነው። ይሄ ደግሞ ሾርባ ነው። ያው እንግዲህ አሁን መጪው ረመዳን ነው ኢንሻአላህ አላህ ይበልግልን ረመዳን። ያው ይሄን ይመስላል ማለት ነው። በጣም ቀላል ነው። ምግብ ስራን ሰራም ይያላችሁ ስራ ታሳልፉ እንደዚህ ያደረጋችሁ መስራት ይቻላል። ይሄ ራሱ ይሄንን ራሱ ባትችሉ ዩቲዩብ ላይ ገብታችሁ ሰርች ብታረጉ ይመጣላችኋል። ማነው ምሳሌ ሴትዮ ሸወይ አሰንቡሳ ስሪ ወይ ጌማት ስሪ ብትልሽ ጌማት ወይም አሰንቡሳ ብለሽ ስጽፊ ይቻላል። ከዛ ይመጣልሻል። እያየሽ መስራት ነው ማለት ነው። ይህን መሳውዶችን እንደዚህ እያደረኩ እየተጠቀምኩ ነው። በሚያውቁት ማሳወቅ መልካም ነው። እና ስለዚህ እናንተ ላይክ ሼር ሰብስክራይብ አድርጉ። ኢንሻአላህ ሌላ ደግሞ ጥሩ ነው ብዬ የማሰበው ነገር ይዤ እመጣለሁ ማለት ነው። ምክንያቱም ለኔ የተጠቀምኩበትን ለእናንተም ባሳያችሁ ብዬ ነው ማለት ነው። እና ይህን መስላል። ከወደዳችሁት ቤተሰብ አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።